ራሳቸው በሚንቀሳቀሱት መልክ መስለው ለወጡ ስለዚህ ይላል እግዚአብሔር ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪን ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው እርሱም ለዘላለም የተባረከ ነው አሜን ይላል አሜን አዎ ወገኖቼ እኛ ለማይረባ አእምሮ ተላልፈን አልተሰጠንም እኛ በእግዚአብሔር የምናምንን የእግዚአብሔር ኃይል ለማዳን ነውና ብለን ጻድቅ በእምነት ይኖራል እንደተባለው በእምነት የምንኖር ነን የእግዚአብሔር ጽድቅ ከእምነት ወደ እምነት የሚያሸጋግረንና በእኛም እየተገለጠ የሚሄድ ነው ወገኖቼ እግዚአብሔርን ናቁት እኮ በእውቀታቸው በጥበባቸው እነሱ በፈጠሩት ለወጡት በምኞታቸው ገሰገሱ ዲያብሎስ ፍጹም ከእግዚአብሔር አወጣቸው በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው ለምን እግዚአብሔር ንቀዋላ የእግዚአብሔርን እውነት በውሸት ስለለወጡ ይሄ ያልሆነም ሁሉም ተውት አይደለም ምድር ላይ ሰፈነው ውሸት አይደለም የእግዚአብሔርን እውነት ፍጹም አጥፍተውት የለም የተጻፈውን እንኳን ሳይቀር ቃሉን ሁሉ ደልዘው አጥፍተዋል ወገኖች ዛሬ በአለም ላይ የሚናኘው በእምነት ተቋማትም ውስጥ በመላው አስተዳደሩም ውስጥ በመላው ዓለም ላይ የሚንቀሳቀሰው ውሸት ነው ተልቅ ሰው ነው የምትሉት ዲፕሎማት ነው አቤት አቶ ከሌ የዚህ አገር ተወካይ ነው የዚህ አገር ፕሬዝዳንት የዚህ አገር ጠቅላይ ሚኒስትር ውጭ ጉዳይ ምንድነው ዋናው ስራቸው ውሸት ልብሳቸው ጌጣቸው ክብራቸው በውሸታቸው በነውራቸው ነው እነሱ መከበሪያ ነውር ነው ስለዚህ እግዚአብሔር ምን አደረገ እንደነዚህ አይነቶቹ ላይ ለሚያስነውር ምኞት አሳልፎ ሰጣቸው አምድር ላይ ሶዶም አይደለም ሞላው መብታችን ይከበር ብለው በመላው ዓለም በሕግ ሁሉ አጸድቀው የለም ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ ይላል ይሁን እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ ወንዶችን በወንዶች ነውር አድርገው በስተታቸው የሚገባውን ብድራት በራሳቸው ተቀበሉ ይለናል እግዚአብሔር ቃል እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይሄ ነው ዋናው ወገኖቼ ልብ ብላችሁ የምትይዙት ቃል ወደ ሮሜ ሰዎች ምዕራፍ 1 ቁጥር 28 ላይ ታገኙታላችሁ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው አመጻ ሁሉ ግፍ መመኘት ክፋት ሞላባቸው ቅናትን ነፍስ መግደልን ክርክርን ተንኮልን ክፉ ጠባይን ተሞሉ የሚያሾኮሽኩ አመተኞች አምላክን የሚጠሉ የሚያንገላቱ ትቢተኞች ትምክተኞች ክፋትን የሚፈላለጉ ለወላጆቻቸው የማይታዘዙ የማያስተውሉ ውል የሚያፈርሱ ፍቅር የሌላቸው ምሕረት ያጡ ናቸው እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔር ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ተስማሚዎቹም አንድ ናቸው እንግዲህ የእግዚአብሔር ቃል ይሄንን ይነግረናል ይሄንን እያያችሁት አይደለም ወገኖች እናንተ ከብርሃን ናችሁ በጨለማ ውስጥ ያሉ በማይረባ አእምሮ የተያዙ ወይም ተላልፎ የተሰጡ መላውን ዓለም የከደኑ ካለቃስ ከመንዝር ያለ በሙሉ ምን እንደሚሰራ ምን እየሰራ እንዳለ አይናችሁ ያያል ትመለከታላችሁ
مرافو لتم انديوي ينقرنال بتالي بنيا لاي يمي فردو اجيك بزوش ناچو سلفرد بسو لاي سلمي فردو دمون دي بلو ينقرنال سلزي انت يمتفرد سولو وي የምትታመካኙ የለም በሌላው የምትፈርድበት ነገር ራስን ተቆንናለህና አንተው ፈራጁ እነዚያን ታደርጋለህና ይላል ይውላችሁ አሁን ብዙ ጊዜ ለኛ የተሰጠን ስም ነው ብዙዎች ወነጅሉናል ቤተክርስቲያንን አፈረሱት ቤተክርስቲያንን ጎዱት መናፍቆች ናቸው እንዲህ ናቸው እንዲያ ናቸው እየተባለ ለኛ የማይሰጥ ስም የለም ምክንያቱም በዓለም ላይ ተለይተን በብርሃን ላይ ቆመን እግዚአብሔር ባጸናን ስፍራ ጸንተን ቆመናልና ነው። እንደዚህም በሚያደርጉት ላይ እግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ እግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትግስቱን ባለጠግነት ትንቃለህ ነው? ነገር ግን እንደ ጥንካሬህና አያችሁ እንደ ጥንካሬህና ንስሐ እንደማይገባ ልብ እግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ ይሄ ነው የሚሆነው እያከማቹ ነው እየደረሱበት ነው ዋጋቸውን የሚቀበሉታል እሱ ለእያንዳንዱ እንደ ሥራው ያስረከበዋል በበጎ ሥራ በመጽናት የምስጋናንና ክብርን የማይጠፋንም ህይወት ለሚፈልጉ የዘላለምን ህይወት ይሰጣቸዋል ለአመጻ በሚታዘዙ እንጂ ለእውነት በማይታዘዙትና ባድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል አስቀድሞ ባይሁዳይ ደግሞ በግሪክ ሰው ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል አስቀድሞ ላይሁዳይ ደግሞ ለግሪክ ሰው እግዚአብሔር ለሰው ፊት አዳላምና ይላል ያለ ህግ ኃጢአት ያደረጉ ሁሉ ያለ ህግ ደግሞ ይጠፋሉና ህግም ሳላቸው ኃጢአት ያደረጉ ሁሉ በህግ ይፈረድባቸዋል በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉምና ህግ የሌላቸው አዛብ ከባሪያቸው ህግን ትዛዝ ሲያደርጉ እነዚያ ህግ ባይኖራቸው እንኳን ለራሳቸው ህግ ናቸውና እነርሱም ህሊናቸው ሲመሰክርባቸው ሲመሰክርላቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን ህግ የህግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማሩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ስለዚህ ወገኖቼ ይሄ እንግዲህ እኛ ባንሰማም ብንሰማም ህግ በልቡናችን ውስጥ አለ አልሰማንም አላደመጥንም ለሚሉ ነው የለንም ምንም እናውቀው ነገር የለም እናውቀው ነገር የለም ብሎ ንግግር የለም ልባችን ራሱ